እንደምን አላችሁ የተከበራችሁ የዜናችን ተከታታዮች። ይህ የአፋር ብዙሃን መገናኛ ድርጅት የዜና ሰዓታችን ነው። ዜናዎችን ይዤላችሁ የሚቀርበው አማን ዩሱፍ ነኝ። አብራችሁን እንድትቆዩ በአክብሮት ጋበዝኩኝ። በቅድሚያም የብልጽግና ፓርቲ የአፋር ክልል ቅርንጫፍ ጽህፈት ቤት ለክልል ለዞን ለወረዳና ከተማ አስተዳደር አመራሮች የ2014 ዓ ም አፈጻጸም ሪፖርት እና የ2015 ዓ ም የእቅድ አቅጣጫ ዙሪያ ውይይት አካሄደ። መሐመድ ሰይድ ተጨማሪ አለው። በአፋር ብሔራዊ ክልላዊ መንግስት የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ለክልል ለዞን ለወረዳና ከተማ መስተዳድር አመራሮች የ2014 በጀት ዓመት የአፈጻጸም ሪፖርትና የ2015 የእቅድ አቅጣጫ የውይይት መድረክ በሰመራ ከተማ ተካሂደዋል። በውይይት መድረኩም የአፋር ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ ኢሲያደም እንደገለጹት የ2014 በጀት ዓመት የእቅድ አፈጻጸምና የ2015 በጀት ዓመት እቅድ መድረክ ሲሆን በዚህ መድረክ ላይ ፓርቲያችን በ2014 በጀት ዓመት አበረታች ስራዎች ቢሰሩም የተወሰኑ ችግሮች እንደገጠሟቸው ገልጿል። በ2015 በጀት ዓመት የተሻለ ስራ ሰርቶ አመርቂ ውጤት ማምጣት እንዳለበት ኃላፊው ተናግሯል። የመድረጉ ዋና ዓላማ በ2014 የታዩ በፓርቲም በመንግስትም የተሻለ አፈጻጸም ወደፊት እንዲቀጠል ለማስቀጠል 2014 ላይ የታዩ ድክመቶችን ደግሞ በ2015 በመስተካከል አቅጣጫ በመስጠትና ያሉ ችግሮች በጋራ ተወያይተን የመጨረሻ 2015 ላይ የተሻለ ውጤት እንዲመጣ አመራር ቀደም ግንባር ቀደም ሆኖ ስራዎቹን እንዲመራ የተወያየንበት ነው። ሌላው ያው ፓርቲ በ2014 እንፈጽማለን ብሎ ባወጣው እቅድ ውስጥ ዋና ዋና ግቦች ነበሩ። ይሄን ግብ ደግሞ 2015 ከ14 ከጉባኤ በኋላ የማዕከላዊ ኮሚቴ ባስቀመጠው አቅጣጫ መሰረት ህዝቡን አወያይቶ እንደዚህ ወሳኝ ግቦችን ደግሞ በ90 ቀን እቅድ ውስጥ እንዲፈጸምና ያለው ችግሮች በተሻለ አፈጻጸም እንዲታይ ያቀዱና ስንንቀሳቀስ የነበር ነው አለ። በተጨማሪም በ2015 በጀት ዓመት ፓርቲው ካቀዳቸው ስራዎች መካከል የኮንትሮባንድ ንግድና ኑሮ ውድነትን ለመቀነስ ፓርቲው የተሻለ ስራዎችን መስራት አለበት ሲል ገልጿል። ህግ በላይነትን እንዲከበር የሚደረግ ነገር አለ። ሌላው ኑሮ ውድነትን ለመቀነስ እና የህገወጥ ንግድን ዝውውርና ኮንትሮባንድን ለመግታት የሚደረግ ስራዎች አሉ። በዚህ በ90 ቀን ውስጥ ሲፈጸም የነበረው ሌላ የስራ እድል ፈጠራ፣ የክረምት የስንዴ የበጎ አድራጎት ስራዎች፣ በክረምት የሚሰሩ ስራዎች ከባለፈው አመት በተሻለ በ2015 በተቀመጠው አቅጣጫ መሰረት አመራሩ አባሉ ከፊት ሆኖ እንዲመራና ህዝቡን ንቅናቄ አድርጎ እንዲቀሳቀስማ የተሻለ ውጤት እንዲሰራ በመግባባት ላይ የተደረሰበት ሁኔታ ነው ያለው። ኃላፊው አክለውም ለሀገራችንና ለክልላችን የአረንጓዴ ልማት ስራዎች አስፈላጊ እንደመሆኑ መጠን ሁሉም ዜጎች ችግኝ የመትከል እና የመንከባከብ ኃላፊነት እንዳለባቸው ተናግሯል። አረንጓዴ አሻራ ነው መጨረሻ ላይ እንትን ያልነው። ስለዚህ የአረንጓዴ አሻራ ያው አካባቢ አየርን ለመቀየር ዋና አየር ነው የሰው ልጅ ኦክሲጅንን ማገኛ ስላለበት ወሳኝ ነው። ለኢኮኖሚም ወሳኝ ነው። ለአየር ንብረትም ወሳኝ ነው። በተለይ የእኛ ክልል ቆላማ ስለሆነ የተሻለ በተሰጠው በአገር ደረጃም በክልል ደረጃም የያዝነው እቅድ አለ። እስከ ታች ድረስ በክረምት እስከ መስከረም ድረስ ይህንን እቅድ ተግባራዊ እናደርጋለን ብለን የተሰጠው አቅጣጫዎች በዚህ በሐምሌና በነሐሴ ውስጥ ምን ተሰርቷል፣ ምን ደረጃ ላይ ነን፣ ቀጣይ ደግሞ መስከረም ላይ እስከ መስከረም ጥቅምት ድረስ የምናደርገው እንቅስቃሴ ያቀድነው እቅድ በትክክል መተግበር አለብን በሚል ተጨማሪ አቅጣጫ ሰጠን ያለፍንበት ስብሰባ ነው። በመጨረሻም ፓርቲው ጥሩ አፈጻጸም ላመጡ አመራሮች የስራ ቁሳቁሶችና የዋንጫ ሽልማት ተበርክቶላቸዋል። በህወሓት ሽብር ቡድን ጦርነት ምክንያት ከአፋር ክልል ኪልበቲ ረሱ ዞን አብዓላ ከተማ ተፈናቅለው በሰመራ ከተማ መጠለያ ካምፕ የነበሩ የትግራይ ተወላጆች ወደ አካባቢያቸው የመመለስ ስራ ዛሬ ተጀመረ።
በህወሓት የሽብር ቡድን ጦርነት ምክንያት ከአፋር ክልል ክልበቲ ረሱ አብዓላ ከተማ ከቤት ንብረታቸው ተፈናቅለው በሰመራ ከተማ መጠለያ ካምፕ የነበሩ የትግራይ ተወላጆች ወደ የመጡበት አካባቢዎች የመመለስ ስራ ዛሬ ተጀምሯል። በዚህም መሰረት የክልሉ መንግስት ለተመላሾቹ ደህንነት አስፈላጊውን ቅድመ ዝግጅት በማድረግ ከዛሬ ጀምሮ ወደ የመጡበት አካባቢ የመመለሱ ስራ መጀመሩ የተገለጸ ሲሆን፣ በዚህም የመመለሱ ስራ በክልሉ መንግስትና ከተለያዩ ግብረሰናይ ድርጅቶች ጋር በጋራ መሆኑን ተገልጿል። ዛሬ የመጀመሪያ ዙር ተመላሾች በክልሉ ከሚገኙ ከ6600 በላይ ተፈናቃዮች መካከል 250 የሚሆኑ ሰዎች ወደ አካባቢያቸው መሸኘታቸውን የተገለጸ ሲሆን በቀጣዮቹ 15 ቀን ውስጥ ተፈናቃዮቹ ሙሉ በሙሉ ወደ የመጡበት የመመለሱ ስራ እንደሚጠናቀቅ ተገልጿል። በእለቱ የክልሉ የአደጋ ስጋት አመራርና የምግብ ዋስትና ማስተባበሪያ ኮሚሽን ኮሚሽነር የሆኑት አቶ መሐመድ ሁሴን በበኩላቸው ሽብር ቡድኑ በዞኑ ከፍቶት በነበረው ጦርነት የተፈናቀሉ ወገኖች ለደህንነታቸው ሲባል በሰመራ ከተማ መጠለያ ካምፕ ባለፉት 7 ወራት እንዲቆዩ መደረጋቸውን ገልጸዋል። ላለፉት 7 ወራት ከክልበቲ ረሱ አብዓላ ከተማ የተፈናቀሉ ወደ 6600 የሚሆኑ ሰዎች ያሉበት ካምፕ ነው። እነዚህ በትግረኛ ቋንቋ የሚናገሩ ማህበረሰቦች ከአፋር ሕዝብ ጋር አብረው ይኖሩ የነበሩ ናቸው። በጦርነት ጊዜ ደግሞ የአሸባሪው ጁንታ አብዓላን ለመቆጣጠር የመጣበት ሰዓት ላይ እነዚህ ማህበረሰቦች እንደሚታዩ ህጻናት፣ እናቶች፣ አቅመ ደካሞች ናቸው። በአብዛኛው የእነዚህ ህይወት አደጋ ላይ እንዳይወድቅ የአፋር ብሔራዊ ክልላዊ መንግስትና የአፋር ህዝብ ሰፊው አፋር ህዝብ ኃላፊነት ወስደው ከዛኛው በጣም ከፍተኛ የሆነ ከአደጋ ስጋት ቀጠና ህይወታቸው ለማትረፍ ሰፊ ርብርብ ተደርገው እዚህ እንዲመጡ ተደርገዋል። እዚህ ከመጡ በኋላ ደግሞ እኛ ካለን የተሻለ የሴቶች የአንድ አገልግሎት ማዕከል የነበረውን ሰተናቸው እዛው እንዲጠለሉ ተደርጓል። ይህ ክልሉ ካለው አቅም አንጻር የተሻለ የሚባለው ነው። ኮሚሽነሩ አክለውም የክልሉ መንግስት ከተለያዩ መንግስታዊ ካልሆኑ ግብረሰናይ ድርጅቶች ጋር በመተባበር ለተፈናቀሉ ወገኖች አስፈላጊውን ሰብአዊ ድጋፍ ሲያደርግ መቆየቱን ተናግረዋል። እዚህ ከመጡ በኋላ ደግሞ የተለያዩ ሰብአዊ እርዳታ እንዲያገኙ የክልሉ መንግስት ጥረት አድርገዋል። በተለይ በጤና በኩል፣ በውሃ በኩል እንዲሁም ደግሞ በምግብና በሌሎች ቁሳቁሶች የተለያዩ ድጋፎች እንዲሰጣቸው የተደረገበት ሁኔታ ነው ያለው። በኋላ ደግሞ ከኛ አቅም በላይ ሲሆን አጠቃላይ ያሉትን የተባበሩት መንግስታት ድርጅት ተወካዮችንም የግብረሰናይ ድርጅት ተወካዮችን በመጋበዝ ቦታው ድረስ በማምጣት ያለውን ችግር ካሳየን በኋላ እነሱ ደግሞ እንዲረዷቸው ድጋፍ እንዲያደርጉላቸው ከኛ በኩል አቅጣጫ ተሰጥቷቸዋል። በዛ መሰረት እስከዛሬ ምግብ ይቀርብላቸዋል፣ ውሃ ሲቀርብላቸው ነበር። የመድኃኒት አገልግሎት እንዲሁም ይቀርብላቸዋል። ፕሮቴክሽን የሚባለው ደግሞ በተለይ ከእናቶች ህጻናት እንትን ጋር የተያዙ ነገሮች በሰፊው ሲሰራ ነበረ። ስለዚህ የአፋር ህዝብና የአፋር ክልል መንግስት መጀመሪያ እነሱን ህይወት የማዳን ስራ በስፋት ተሰርተዋል። ከመጡ በኋላ እንዳይቸገሩ ደግሞ እዚህ ሰብአዊ እርዳታ በብቃት ሲያቀርብ ነበር። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር የሆኑት አቶ አህመድ ሁመድ እንደገለጹት ተፈናቃዮቹ በመጠለያ ካምፕ በቆዩባቸው ጊዜያቶች ያለምንም የደህንነት ስጋት ሰላማቸው እና ሰብአዊ ክብራቸውን በጠበቀ አግባብ መቆየታቸውን ተናግረዋል። ካምፕ ወይም ደግሞ መጠለያ አዘጋጅተ ነው ዴይሊ ክትትል እያደርገን ልዩ ኃይል ደግሞ ልዩ ኃይል የጠበቀ ደግሞ አዘጋጅተን እነሱ ላይ ምንም አይነት ጉዳት እንዳይደርስ ቀንት ሌሊት ከመለከተው የመንግስት አካላት ጋር ሆነን ስንሰራ ቆይተናል። እንግዲህ ያው ዛሬ በጣም በሰላማዊ ሁኔታ ምንም አይነት ጉዳት ሳያስተናግዱ በስታ ኃይልም በሌላ ምንም አይነት ጉዳት ሳያስተናግዱ በመጡበት እየተመለሱ ይገኛሉ። ይሄ ደግሞ ለእኛ በጣም ትልቅ ሳክሰስ ብለን ነው የምንወስደው። በመጨረሻም ተመላሽ የማህበረሰብ ክፍሎች እንደተናገሩት በመጠለያ ካምፕ ውስጥ በነበራቸው ቆይታ መንግስት አስፈላጊውን ሰብአዊ ድጋፍ ሲያደርግላቸው መቆየቱን አንስተው በተጨማሪም ይህን ሁሉ ድጋፍ ላደረገላቸው ለክልሉ መንግስት ምስጋናቸውን አቅርበዋል። አደጋ መከላከልም በሚችለው መንገድ እያመጣልን ነበረ፣ ግን ዞሮ ዞሮ ይሄ ሁሉን አልፈን ጥሩ ነገር ሲደረግልን ነው የነበረው። ይሄ ሁሉን አልፈን ደግሞ ያው ዛሬ የምንመለስበትን ሁኔታ መንግስት አመቻችተው ከሚመለከተው ጋር አሁን በሰላም ሁኔታ በየቀበሌያችን ተለይተን ወደ ሀገራችን እንድንሄድ እየተደረገ ነው። ይሄ ደግሞ በጣም ትልቅ ምስጋና ማቅረብ እንፈልጋለሁ። ሁሉም አሁን የሰው ደስታ እየታየ ነው። በጣም ደስ ብሎታል ሰው ወደ ቤቱ ለመመለስ እየተደረገለት ያለውን በጣም ደስ እያለን ስለሆነ አሁን
እየተመለስን ነው ያለ ነው። በሚመለከተው ተረጋግሮ አሁን በመመለስም በጣም ደስታ እየተሰማን ነው። መንግስታችን ያስቆይልን፣ በጣም በደስታ እየተሰማኝ ነው። አደጋ መከላከያም በፖሊስ ኮሚሽነርም በብዙ ነገሮችም ብዙ ጥበቃም ተደርጎልናል። እርዳታም ያው ምንም የቸገረን ነገር የለም። በሕክምና ዙሪያም ብዙ ነገር ነው የተሰራልን። ምክንያቱ ሪፈርም እየተባለ መድኃኒትም እየመጣልን ኤንጂኦ ብዙ ገብቶ ማለት ነው ብዙ ነገር አገልግሎት እንደሰጠ ነው ማለት ብዙ ችግር አልነበረም። በተለይ በጥበቃ ዙሪያ ግን በጣም እናመሰግናቸው እንፈልጋለን። ብዙ ነገር ሰርቶልናል። ልክ እኛ ማናስበው ነገር እያሰቡ ጥሩ ነገር ለማህበረሰቡ እንትን እያደረጉ ማለት ነው ሕክምና ግን እያደረጉን ነበረ። ከልዩነታችን ይልቅ ለአንድነታችን፣ ከባለፈው ይልቅ ለአሁኑ አጽንኦት መስጠት ይጠበቅብናል ሲሉ የታሪክ ተመራማሪ ፕሮፌሰር ባህሩ ዘውዴ ተናገሩ። በሪሃን አብደላ ቀጥሎ ይቀርባል። ከልዩነታችን ይልቅ ለአንድነታችን፣ ከባለፈው ይልቅ ለአሁኑ አጽንኦት መስጠት ይጠበቅብናል ሲሉ የታሪክ ተመራማሪው ፕሮፌሰር ባህሩ ዘውዴ ተናገሩ። በኢትዮጵያ የታሪክ ባለሙያዎች ማህበርና በፍሬድሪክ ኤበርት ፋውንዴሽን ትብብር የተዘጋጀ አውደ ጥናት ትስስርና መስተጋብር በኢትዮጵያ ታሪክ በሚል መሪ ሀሳብ ተካሂዷል። በመድረኩም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አራያ፣ የኢትዮጵያ የታሪክ ባለሙያዎች ማህበር ፕሬዚዳንት ፕሮፌሰር ባህሩ ዘውዴ እንዲሁም በተለያዩ የትምህርት ተቋማት የሚሰሩ ምሁራን ተገኝተዋል። ፕሮፌሰር ባህሩ ዘውዴ በዚህ ወቅት ኢትዮጵያ ረጅምና ደማቅ ታሪክ ያላት ሀገር መሆኗን ጠቅሰው ከቅርብ ጊዜ ወዲህ ታሪክ የፖለቲካ ግብግብ አውድማ እየሆነ መምጣቱን ገልጸዋል። ይህም በተለያዩ አካባቢዎች ግጭቶችና አለመግባባቶች እንዲፈጠር ማድረጉን ጠቁመው በ1983 ዓ.ም የተደረገው የስርዓተ ለውጥ መፈክሩ ህብረ ብሔራዊ አንድነት ወይም አንድነት በብዝሃነት ቢሆንም አንድነቱ ሳይሆን ብዝሃነቱ ገኖ ወጥቷል ብለዋል። ኢትዮጵያውያን በብዙ መንገድ እርስ በርስ የተሳሰሩና የተጋመዱ መሆናቸውን አንስተዋል። በህብረ ብሔራዊ ትስስር የተሞላው የታሪክ ሀቅ በተለይም ብሔራዊ መግባባት ለመፍጠር እንቅስቃሴ በተጀመረበት በአሁኑ ወቅት ጎልቶ ሊወጣ ይገባልም ነው ያሉት። ማህበሩ ከተቋቋመበት ዓላማ አንዱ ታሪክና የታሪክ ትምህርት ለብሔራዊ መግባባት ስለሚውልበት ሁኔታ ሙያዊ አጽንኦት ማበርከት መሆኑን ኢዜአ በዘገባው አመላክቷል። ሩሲያ በዛፓሮዥ የኑክሌር ጣቢያ ላይ ጥቃት ተፈጽሟል ስትል ከሰሰች። አሊ አብደላ ተጨማሪ አለው። የሩሲያ መከላከያ ሚኒስትር ሰርጎ ሾይጉ በዛፖሮዥ የኒኩሌር ኃይል ማመንጫ ጣቢያ ደህንነት ጉዳይ ላይ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋር መክረዋል። ሚኒስትሩ ከጉተሬስ ጋር በስልክ በነበራቸው ውይይት ያነሱት ዩክሬን ጣቢያ ላይ ጥቃት መፈጸሙ ሩሲያ ላይ ትልቅ ስጋት ፈጥሯል የሚል ነው። በኒኩሌር ኃይል ማመንጫ ጣቢያ ላይ በመድፍና በሰው አልባ አውሮፕላን የታገዘ ጥቃት ተፈጽሟል ስትልም ነው ሩሲያ በመከላከያ ሚኒስትር በኩል ስሞታ ያቀረበችው። ዩክሬንና ምዕራባውያን ደጋፎች ደግሞ ሩሲያ ራሷ በምታስተዳድርበት ቦታ ላይ ጥቃት እያደረሰች ዩክሬን ትከሳለች በሚል ወቅሷል። አሜሪካና የአውሮፓ ህብረት በጉዳዩ ላይ ዩክሬን ጎን የተሰለፈ ሲሆን የሩሲያ ወታደራዊ ኃይልም ቦታ ልኮ እንዲወጣ ጠይቋል። አንቶኒዮ ጉተሬስ በበኩላቸው በጣቢያ አቅራቢያ ምንም አይነት ወታደራዊ ኃይል መኖር የለበትም ሲል አጽንኦት ሰጥቷል። ከዚሁ ጋር ተያይዞ በአካባቢ ነሳ ቀጠና እንዲቋቋም ጥሪ ማቅረባቸው አርቲ ዘግበዋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪዮ ዛኮርቭ የዩክሬን ታታኪዎች ኪየቭ በሚተላለፈላቸው ትእዛዝ በኒኩሌር ጣቢያ ላይ ጥቃት እየፈሰመ መሆናቸው ይገልጻሉ። ይሁን እንጂ የአውሮፓ ህብረት ጥቃቱን ያደረሰችው ሩሲያ ናት የሚል ዩክሬን በዓለም አቀፍ የአቶሚክ ኃይልም ኤጀንሲ እንዳትከስስና በፈጸመችው ጥቃትና ባደረሰችው ጉዳት እንዳትጠይቅ ነው ሲል የህብረቱ አቋም ኮንነዋል። የዛፖሮዥ የኒኩሌር ኃይል ማመንጫ በደቡባዊ ዩክሬን የሚገኝ የአውሮፓ ትልቅ ለኤሌክትሪክ ኃይል ማመንጭነት የሚውል በሩሲያ የሚተዳደር ጣቢያ መሆኑን መረጃ ያመለክታል። ተመልካቾቻችን አብሮነታችሁ ስላልተለየን እያመሰገንን ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። መልካም ጊዜ።